አሁን ያለውበት ያው በብረቶች ዙሪያ ነው በብዛት እየሰራ ያለሁት ብረትን ከዲንጋይ ጋርም አርጎ በመስራት አለ እና ቁሳቁሶችን አንድ ላይ ቀጣጥሎ የሆነ ነገር ማድረግ በሚለው ፔይንቲንጎቹ ደግሞ ራሱ የብረት አካል ሆኖ ዝገትን እንደ ቀለም የመጠቀም ቀለሙን ሁኔታ ልብስ ላይም እየተጠቀምኩት ነው ይሄ ያረኩትም በሱ የተሰራ ነው እኔን እዚህ ብረት ውስጥ ያቆየኝ ምክንያቱ ደግሞ ጠንካራ ማቴሪያል ነው ሰርተኸው እንደዚህ ዝም ብሎ የሚፈርስ አይደለም ብረት ነው የሚለው ነገር ወሳኝነት አለ ቢቀባ ብረትም ላይመስልም ይችላል ያንንም ከመጠበቅ አንጻር ዲስቶርሽኑ ራሱ ያምራል ይሄ አሁን የግድ ይመስላል ከሚለውም የሚያስወጣ ነው ይሄኛው የዲስቶርሽን አካሄድ ሪያሊስቲክም ደግሞ አለ አሁን እንዲ አንበሳውን ስለተወዛ ጋር ያው እስከዛ ድረስም ሄዷል ደግሞ በሪያሊስቲክም ከታሰበ በሪያሊስቲክም ደስ ይላል አርት ማድረግ ማንችለው ነገር የለም ማንኛውንም ነገር ማድረግ እንችላለን ቆሻሻንም ራሱ እንኳን በጣም ካልበዛ እሱም ራሱ እንደ አርት መጠቀምም ይቻላል ማለት እክ ዋናው ክሊን አርጎ መጨረስ አይደለም ነጥቡ ሁሉም መስሪያ ቤት እንትን አለው ተረፈ ምርት አለው እነዛን እንዴት ጥቅም ላይ የሚውሉበት መንገድ አስተዋጽኦ በማድረግ ላይ ራሱ እንዲያወጡና ይሄኛው ካልቸር እንዲጀምር ማድረግ ነው አሁን ፓርኮች ተሰርተዋል በየቦታው አሁን እነሱ ምን ይሆናሉ ወደሚለው ነው ምን ቢሆኑ ነው ሲባል በቃ በዋናነት እንደዚህ አይነት ነገሮች ወሳኝ ናቸው ይሄኛው እንቅስቃሴ ለሀገርም ቢሆን ለሀገር ልማት ሲባል ደግሞ በዋናነት የቱሪስት መስህብ ነው ስለዚህ ይሄኛውን ነገር ጠንከራ አድርገን አስበን በየቦታው ይሄ ነገር የሚኖርበት ነገር ከተፈጠረ ሀገሪቷም ያው ገቢ የምታገኝበት ነገር ሰፊ እንደሆነ ነው በቃ መናገር ነው።